سلام سلام اندیت ناچو بیالاچو بسلامچو یبزا زاری پانکیک اندیت هرگی ببیتی وست اندم مسارانو یم مسایاچو اندم تایو تزیگا دوکیت آلن اندکو بایا دوکیت چمرال لخوی baking powder and ሁሉንም ነው ማረገው ጨው አለ መጨመርም ይቻላል አንዳንዴ ጨምራለሁ አንዳንዴ አልጨምርም ሁለት ማንኪያ የሚሆን ስኳር ማለት ስኳር ማለት ስኳር መጨመርም አለ መጨመርም ይቻላል and finish it chow like in the gumash mankey my mola but I'm finished chow arge ehnen dereqo mejemeria and like qalaqalo allo kaza ziga demo enqolal and enqolal አንድ እንቁላል እና እዚህ እንደ ጉማሽ ኩባያ እንበል ቫኒላ አንድ ማንኪያ ቫኒላ ጉማሽ ኩባያ የሚሆን ወተት እናዚህ አርጌ ቀላቅላቸዋለሁ ዛዝጋ ዱቄቱ ጋር ቀላቀለዋለሁ እንደዚህ በደም አቀላቀለውና አሁን ለመጋገር ደርሷል ማለት ነው። በጣም ለስላሳና የሚጣፍጥ ፓንኬክ ነው የሚወጣው። ከግማሹ ወተት በላይ ትንሽ እየጨመርኩኝ ትንሽ አንሶት ነበረ
So በመጨረሻም እንደዚህ ጨርሻለሁኝ በጣም ቆንጆ ሆኖ ነው የወጣልኝ So እሱን ነው ቁርሴንም የምበላው ለቁርስ ነው አሁን በጠዋት ነው የሰራሁት በጣም ነው የሚጣፍጠው ከላይ የምትፈልጉት አይነት ጣፋጭ ማድረግ ትችላላችሁ እኔ የራስቤሪን ያደረኩት ራሱ ፍሬሽ ራስቤሪን እንደቶ ከፍሪዘር አውጥቼ So, ይሄን ቪዲዮ አይታችሁ ከወደዳችሁት please subscribe, share, comment ማድረግ እንዳትረሱ በሚቀጥለው ጥሩ ቪዲዮ ይዤላችሁ እመጣለሁ በያላችሁ በሰላም እንኛለሁ ሀገራችን ሰላም ያርግልን እስከ ሳምንት መልካም ሳምንት bye bye